ሰላም ጠና ስጥልኝ ዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ ቆንጆ ያልጫ ሽንብራ ሳን ይዤላችሁ የመጣሁት በጣም በቆንጆ ሁኔታ የተሰራ በጣም ተወዱት ሁነት ቆንጆ የሽንብራ ሳን ዛሬ የምንሰራው እንደዚህ ለጾም ሰዓት ለለውጥም ይሆነ የሽንብራ አሳን ባልጫ ቆንጆ አድርገን እንሰራዋለን የሚጣፍጥ ቆንጆ ሆኖ ነው የሚሰራው እና ዛሬ ደግሞ እሱ ነው የምንሰራው እና ወደ ስራው ከመሄዳችን በፊት ግን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ላይክ እያረጋችሁ አበረታቱኝ አዲሶች እንዲሁም ሌሎቻችሁ ሁሉ የምታበረታቱኝ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ በጣም ነው የማመሰግነው አሁንም ደግሞ ድጋፋችሁ ኃይለኝ ሼር እያረጋችሁ ኮሜንት እያረጋችሁ ላይክ እያረጋችሁ ደግሞ አሁንም አበረታቱኝ ይላለሁ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ አሁን ወደ ስራው እንሄዳለን አሁን ወደ ስራው ስንገባ እዚህ ጋር የሽንብራ ዱቄት አለ ሽንኩርት እዚህ ጋር አዘጋጅቻለሁ ሽንኩርቱን ግን በኋላ ነው ማቁላላው በመጀመሪያ የሽንብራውን ዱቄት እናዘጋጃለን ማለት ነው አሁን እዚህ ጋር የተወሰነ የሽንብራ ዱቄት ነው ያመጣሁት ከሩብ ኪሎ ቢሆን ነው ይሄ ሩብ ኪሎ ቢሆን ነው በጣም ትንሽ ነው ለነገሩ በቂ ነው ሩብ ኪሎ ራሱ ይበዛል ያው እንደ ቤተሰባችን ግን ብዛት ይያየን በንሰራው ቆንጆ ነው እዚህ ጋር አሁን የስጋ መጥበሻና ቃሪያ አንድ ላይ አርጌ ፈጭቼው ነው እሱን ጨምርበታለሁ በጣም ቆንጆ ነው የሚያደርገው ከዚህ በፊትም እንደዚህ አሁን ቆንጆ አርጌ ሰርቼ ነበር ቀይ ማለት ነው ዛሬ ያው አልጫ ነው መንሰራው የተወሰነ እዚህ ጋር ሽንኩርትና ነጭ ሽንኩርትና ጅንጅብል አንድ ላይ የተፈጨ ማለት ነው እሱን አድርገን ጨው ደግሞ ተወሰነ እናረግበታለን ያው እዚህ ጋር ሩብ ያክል የሻይ ማንኪያ እንዳይበዛብንም ማለት ነው በኋላ ወጥ ውስጥም ስለምንጨምር ይበዛብናል እንዳይበዛብን በማለት እዚህ ጋር ደግሞ ትንሽ ዘይት አረጋለሁ አንድ የሾርባ ማንኪያ ቢሆን ነው በቃ ይሄንን አንድ ላይ አድርገን አሁን እንለውሰዋለን አሁን ለውሽዋለሁ ትንሽ ኮረሪማ ጨምራለሁ ውስጡ ሩብ ሻይ ማንኪያ ማለት ነው እንዲሁም ደግሞ በኋላ ስለምጨምርበት ወጥ ውስጥ አሁንም ሩብ ማንኪያ ደግሞ የመከለሻ ቅመም ጨምራለሁ አሁን በቃ የናላውሰን ደግሞ ቆንጆ አርጌ አብኩቼ መለሳለሁ ሰዓት እንት ስለሚል ያው አሁን ትንሽ ትንሽ ውሃ ያረገን እንት እንዳይልብን እንዳይቀጥነብን እንዲድቦለቦልልን ማለት ነው ከቀጠነ በኋላ ላይ ስለሚያስቸግረን በትንሽ ውሃ ያረግን ያረግን ማብኳት ማለት ነው አሁን እንደዚህ አብክቻለሁ በእጄ እየቆነጠርኩ ዘይት እዚህ ጋር አቅርቤያለሁ ዘይት እጃችን ላይ እንደዚህ በመለወስ እንዳይዝብን ማለት ነው ሽንብራ የሚያዝ ባህሪ አለው እና ይሄኛውን እንዲ በድቡልቡሉ ነው የፈለኩት አሁን ግን አነሳነስ ነው ማድረገው ውስጡ በደንብ ሲበስል እንዲ በስልልን አነሳነስ ሲል እንደዚህ ቆንጆ ነው የሚሆነው እና አነሳነስ አድርጌ እንደዚህ አድቡልቡዬ ደግሞ እመለሳለሁ ስታቦኩ በእጅ ሳይሆን በማንኪያ እንደዚህ በጭልፋ ሲቦካ ቆንጆ ነው እንጂ እጅ ላይ የመላከክ ባህሪ አለው ሽንብራ እና እንደዚህ እንደዚህ ያረኩኝ ደግሞ አዘጋጅቼ ደግሞ እመለሳለሁ ይሄው ተመልካቾቼ እንደዚህ ነው ያድበለበልኩት በክብ ነው ያደረኩት በክቡ ስለፈለኩ ነው እንጂ የተለያየ ቅርጽ መስጠት እንችላለን እኔ ያው ለዛሬ እንደዚህ ነው የፈለኩትና አሁን እንጠብሰዋለን ማለት ነው አሁን የምንሰራበትን እዚህ ጋር እንደ ድስት ነው መጥበሻ ነው ግን እንደ ድስት ያደርጋውልና በሱ ልሰራ ነው የፈለኩት አነስ ያለ ስለሆነ በሱ ላይ ልሰራ እዚህ ጋር ጥጨዋለሁ እና ሽንኩርቱን ቆንጆ አርጌ አሁን እዚህ ጋር አቁላለዋለሁ ሽንኩርቱ እየተቁላላ እዚህ ጋር ዘይት ጥጃለሁ በትንሽ ዘይት ነው ያደረኩት
ያው እንዲጠብስልን ያክል ብቻ ነው እንጂ አላበዛሁበትም ዘይቱን። በኋላ በፔፐር ታውል ላይ ስለማወጣው ዘይቱን ዘጋ ያስቀርልናል። እና በዚህ ጋር ደግሞ ቀስ እያልኩ እንደዚህ ላይ እያገለባበጥን ቆንጆ አድርገን እዚህ ጋር አበስለዋለሁ። ሁሉንም ስለሚችልልኝ እዚሁ ላይ ነው ሁሉንም የምጠብሰው። እና ይሄን ደግሞ አብስየው መልሳለሁ። ያው ሽንኩርቱ ቆንጆ ሆኖ በስሎልኛል። አሁን ዘይት ጨምራለሁ። ያው ዘይት ይፈልጋል ሽምብራሳ። ይሄን ያህል ግን ይበቃኛል ዘይት። ያው በኋላ ደግሞ ስለሚተፋው እንዳይበዛብን እያየን ብንጨምር ጥሩ ነው። ይሄው ተመልካቾች፣ እዚህ ጋር ሽምብራሳው እንደዚህ ቆንጆ ሆኖ በስሎ ወጥቶልኛል። በጣም ቆንጆ ነው የሆነው። አሁን እሱ ስለበሰለልኝ አውጥቼዋለሁ። በረድ ሲል እንከተዋለን። እስከዚያ ያው ሽንኩርታችን እየተቆላላ ስለሆነ በኋላ ላይ ያው እንጨምረዋለን። ቆንጆ ሆኖ ነው የበሰለው። ያው እንደዚህ ቆንጆ ሆኖ ሽንኩርቱ በስሎልኛል። በጣም ቆንጆ ነው የበሰለው። አሁን ቲማቲም ጨምራለሁ። ያው አልጫ ሲሆን ምንቸታ ብቻ ስንሰራ ሽንኩርቱና ያው ቲማቲሙ ነው አይደለ ቆንጆ ስጎ መሆን ያለበት። ቀይ ሲሆን በርበሬም ስለሚገባበት በርበሬውም ያበዛልናል። ይሄ ግን ቲማቲሙን ሳናሳንሰው እንደዚህ ቆንጆ ያርገን። አሁን እርድ ጨምርበታለሁ። እርድ ያው ለጤንነትም በጣም ቆንጆ ነው፣ እንዲሁም ያው ከለሩን ያሳምርልናል። ከዚህ በፊት ስሰራ ካሮት ጨምሬያለሁ ቀዩ ላይ። ካሮቱን ከሽንኩርቱ ጋር አብራችሁ ጥብስ አድርጋችሁ ብታደርጉት ቆንጆ ነው። እኔ ዛሬ ስላልፈለግኩ ነው ብቻው የምሰራው። አሁን ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ጨምርበታለሁ። ጣዕሙን ቆንጆ አልጫ፣ ያው ነጭ ሽንኩርትና ዝንጅብል ሲገባበት ተጣፍጠዋል። ያው ቆንጆ ሆኖ ተቀላቅሎልኛል። አሁን ቲማቲሙ በስሏል፣ እንደዚህ ቆንጆ ሆኗል። አሁን ትንሽ ኮረኒማ ጨምራለሁ፣ እንዲሁም ደግሞ ትንሽ ጨው ጨምራለሁ። ቅድም ስለጨመርን ጨው አሁን እዚህ ላይም ደግሞ አነስ አድርገን ያው እንደምንፈልገው ነው። ግን ቢሆንም ጨው ሲያንስ ጥሩ ነው፣ ለጤናችን ቆንጆ ነው። እንዲሁም ደግሞ መከለሻ ትንሽ ጨምራለሁ፣ እንደዚህ ግማሽ ማንኪያ ማለት ነው፣ የሻይ ማንኪያ። አሁን ይሄን አማስዬ ከልሰዋለሁ። አሁን ስለበሰለልኝ
የሙቀሃ ነው ሙቀሃ ነው ጨምረው የሙቀሃ ሲሆን ጥሩ ነው ለመከለስ ያው በጣም አላቀጥ ነው ግን ትንሽ የሚበቃልን ያክል ያው በጣም ቀጭን እንዳይሆንብኝ ይሄን ያህል ከልሽዋለሁ በጣም ቀጭን ሲሆን ሽንብራ ሳይጣፍጥም አይደል አሁን ሽንብራሳችንን ያዘጋጀነውን ጨምራለሁ ማለት ነው በቃ ይሄንን አሁን ገልበጥ ገልበጥ ነው የምናረጋው አሁን እዚጋ በሶ ብላ አለኝ በሶ ብላ ጨምርበታለሁ በሶ ብላ ያጣፍጥልናል አይደል ቆንጆ ያደርገናል አሁን ተመልካቾቼ ቆንጆ ሆኖ ስለበሰለልኝ ቃሪያ ጨምሬ አወጣዋለሁ የተወሰነ ቃሪያ እዚህ ጋር ጨምራለሁ በቃ ቃሪያውን ጨምሬ እሳቴን አጠፋዋለሁ በጣም ቆንጆ ሆኖ ነው የበሰለው የከደንኩ ነው ያበሰልኩት እና በጣም ወፍራም ሆኖ ግን አለበት ያው ሽንብራሳው ወፍራም ሲሆን ነው የሚጣፍጠውና እና በቆንጆ ሁኔታ ነው እንደዚህ ሰራሁት እና ደግሞ እስቲ ቃል ላይ ደግሞ አድርጌ ደግሞ ይዤው መለሳለሁ ያው ተመልካቾቼ የዛሬው ሽንብራሳ ወጣችን አልጫ እንደዚህ ቆንጆ ሆኖ ደርሷል በጣም ቆንጆ ነው የሆነው ሽታውን ብታዩት በጣም ደስ ይላል በሶ ብላው የሁሉም ነገር ቅንጅት የነጭ ሽንኩርቱ ጥሩ አድርጎታል በቃ በጣም ቆንጆ ነው የሆነውና አንዳንድ ጊዜ ለለውጥ ደግሞ ከቀዩ አልጫው እንደዚህ ሰርተን በነበላ በጣም ቆንጆ ነውና እኔ በጣም ነው የወደድኩት እስቲ አሁን ላሳያችሁ እዚህ ጋር በጣም ቆንጆ ነው የሆነው ቃሪያው ይሄው እንደዚህ በጣም ቆንጆ ይሆናል ልጫ ነው የሆነው እንደዚህ ደግሞ ለለውጣ እንደዚህ አንዳንድ ጊዜ ሰርታችሁ ብሉላለሁ እስካሁን ከኔ ጋር ስለነበራችሁ ደግሞ እጅግ አድርጌ በጣም ነው ማመሰግነው እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ እንዲሁም ደግሞ አዳዲሶች ደግሞ ሰብስክራይብ ላይክ ያረጋችሁ ቻናሌን ደግፉልኝ ሌሎቻችሁም ቢሆን ድጋፋችሁ ኃይለኝ በጣም ነው ማመሰግነው በሚቀጥለው በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑልኝ ቻው